አለይኩም ሰላም። ጥያቄ ማለት ነው የሰፈር ልጅ ነበር እና የሆነች ልጅ አፍቅሮ ነብሰ ጡር ሆነችበት መሀሪት ላይ እና የኒካ ቀናቸው ነገ ነው። ነብሰ ጡር ነች፣ እንዴት ይታያል? እንዳይጋቡ ንገሪያቸው። በጣም ከባድ ሀራም ነው። እርጉዝ ከሆነች በኋላ ማግባት አይቻልም በፍጹም። እስክትወልድ ድረስ መጠበቅ አለበት። ከወለደች በኋላ ነው ኒካ ማሰር የሚችለው። አላህ ስብሓነሁ ወተዓላ ቁርአን ላይ ፊ ሱረት ጠላቅ ይህን አስመልክቶ ምን ብሏል? ወኡላቱ ልአሕማሊ አጀሉሁነ አንየዳዕነ ሐምለሁነ አለ። የእርግዝና ባለቤት ሴት የዒዳ ጊዜዋን የምትጨርሰው ስትወልድ ጊዜ ነው ልጁን ብሏል። ስለዚህ እርጉዝ ሁና ማግባት ፈጽሞ አይቻልም፣ ሐራም ነው። ልጁን ከወለደች በኋላ ከዚያ በኋላ ነው መገባት የሚችል። እሽ እና ሰርጉን እንዲያፈርሱ ንገሪያቸው። የተሰራውን ስጋ ምናምን ሰደቅ ምግብ ካለ ለድሀ ያቡት ግጠማች የዛ ሰፈር ድሀዎች እና ኒካ ማሰር በጣም ከባድ ክርስም እርጉዝ ሆናቸውደግፋል ምን ኦኬ፣ አንቺ ነሽ ማለት ነው። እና ሁለተኛ ጥያቄ አለ እና አፋፍራላ ሁለተኛ ጥያቄ አለ። እሺ ናይ ስሚ ጥያቄው ናይ ስሚ በጆሮሽ ጓደኛ ያለች ከኔ ጋ አንቺ ራስሽ ነች አይደለችም? ወላሂ ልትሳፈር ማለት ነው፣ ሁለት ወር ቀርቷታል ወደ ሀገር ማለት ነው። እና የሚቀበላት ለወደፊት ባሌ ነው ጓደኛዬ ነው ያለችው ልጅ ነው። እና ይህ ነገር እንዴት ይታያል? እሱ የሚላት ምን እንደሚላት የሆነ ምንድን ነው ሲርያ ስሬ ምናምን ነገር ይላታል። እንዴት ይታያል ይሄ ነገር? አይቻልም። ስርያ ማለት ሚስጥራዊ ጋብቻ ነው። ይሄ ደግሞ ከባድ ሐራም ነው። ዝሙት ራሱ ነው፣ ራሱ ዝሙት ነው። ስርያ የሚባል ነገር የለም በኢስላም። ስርያ ማለት ሚስጥራዊ ጋብቻ ማለት ነው። ሚስጥራዊ ጋብቻ ማለት ያለ ወልይና ያለ ሻሂዶች የሚፈጸም የጋብቻ አይነት ማለት ነው። ስለዚህ ፈጽሞ አይቻልም። ይሄ እንዳይቀበልሽ እሱ እንዳይቀበልሽ። እሺ አባትሽ ይቀበልሽ ወይ ወንድምሽ። አንቺን ማግባት የማይችል የቤተሰብ አካል መሕረም የሚባል ዘመድ ወይ ይቀበልሽ እንጂ ፈጽሞ እሱ እንዳይቀበልሽ። ሰላም አለይኩም። ዋለይኩም አሰላም ረመቱላ። ኡስታዝ እንዴት ነው? አላ አልሐምዱላ። ጥያቄ ነበረኝ ኡስታዝ፣ በዘካ ላይ ነበር፣ በዘካ ዙሪያ እሺ ማለትም ማእኔ ነው ዘካ አምና ለአንድ ሰው ምሳሌ ለአንድ ሰው ሰጥቼ ነበረ እና ያ ሰው ደግሞ የሆነ ቤት ነበረበት እየሰራ ነበረ፣ ያን ቤት አልጨረሰም። ይህንንም ዘካ ለሱ ጨምሬ መስጠት እችላለሁ? ቤት ለሚሰራ ጎበዝ። አዎ ቤት ነው እየሰራ ያለው፣ ግን ችግሩን አልቀረፈለትም። ያምናው ማለት ነው ያምናው የሰጠሁት የዘካው ብር በጠቅላላ ለሱ ነው ያለው፣ ግን ያንን ችግር አልቀረፈለትም። የዘንድሮውን እንደገና ለሱ መድገም ይችላለው? እንዴት ይታያል ወንድሜ? ዘካ የሚሰጠው በጣም ለተቸገሩ ድሃዎች እኮ ነው። አላህ ስብሓነሁ ወተዓላ ይሄም የተቸገረ ሰው ነው። ይሄም የተቸገረ ሰው ነው። የቲም ነው፣ የቲም ነው፣ የቲም ቤት ነው። እሺ ስራ አለው የለውም? ሰውየው ስራ የለውም፣ ስራ የለውም፣ የቲም ነው። ልጆቹን ይዛለች ሴት ነች። ለዛውም የወንድም ምስት ነች፣ የወንድም ምስት ነች። ኦኬ እንዲህ ልጆችን የሚያሳድጉ የቲሞች ምናምን ከሆኑ መስጠት ይቻላል፣ ችግር የለውም። ስጠው ይቻላል። የወንድም ምስት ነች። ደግሜ ዘንድሮም እዛ ላይ ማዋል ይችላለሁ። ይቻላል፣ ይቻላል። ድሃ የቲሞችን የሚያሳድጉ ሚስኪኖች ከሆኑ ይሰጣቸው። ነገር ግን ሰውየው የመስራት ጉልበት ካለው ችሎታ ካለው ሰርቶ ማግኘት ነው። የለም እኮ የቲም ነች፣ የቲም ነች፣ የቲም ይዛ ነው ያለችው። ሰውየው የለም ይዛ ነው ያለችው። ኦኬ ይቻላል፣ ይቻላል። ሰውየው የለም። አዎ ሰውየው የለም፣ ሰውየው የለም። ገባኝ ገባኝ። ይቻላል፣ ስጣት፣ ይቻላል። ያለ ጅዛፍ ይቻላል፣ ይቻላል። መርሃባ ጨርሻለሁ። እሺ መርሃባ። እና ለቤተሰብ ራሱ መስጠትህ ትልቅ ምንዳን ያስገኛል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? አሰደቀቱ ልልፈቂር ሰደቃ ወሰደቀቱ ልልፈቂር ልቀሪብ ሰደቀቱን ወሲላሉ። ለማንኛውም ድሃ የምትሰጡት የሆነው ሰደቃ ሰደቃ ብቻ ተደርጎ ነው ከአላህ ዘንድ የሚያዘው አሉ። ነገር ግን ለቅርብ ቤተሰብ የምትሰጡት ሰደቃ ሰደቃም እንዲሁም ዝምድናን መቀጠልም ጭምር ነው ብለዋል። ዝምድናን መቀጠል የሚለው ሆነ ሲያስገኛል ከአላህ ዘንድ። ዝምድናን መቀጠል በጣም ትልቅ ምንዳለው ከአላህ ዘንድ። ኢተቁላህ አለዚ ተሳአሉነ ቢሂ ወልአርሓም ይላል አላህ ስብሓነ ወተዓላ።
ማነው ዝምድና ከአርሽ ስር ተንጠልጥላለች አሉ ነቢያችን ስለ ላ ስለም። ምን ወሰለኪ ወሰልትሁ፣ አንቺን የቀጠለሽን ዝምድናን የቀጠለን ከኔ ጋር ያለውን ጥሩ ግንኙነት እቀጥልለታለሁኝ ብሎ ቃል ገብቶላታል አላህ። ከአንቺ ጋር አንቺን የቆረጠ ዝምድናን የቆረጠን ደግሞ ከኔ ጋር ያለውን ግንኙነት እቆርጥበታለሁኝ ብሏል። ስለዚህ ዝምድናን እንድንቀጥል በጣም አነሳስተውናል ነቢያችን ስለ ላ ስለም፣ እንዲሁም አላህ ስብሓነ ወተዓላ። እና ለቅርብ ዘመዶቻችሁ እንዲህ የቲም አሳዳጊ ለሆነች በጣም ትልቅ ምንዳን ታገኝበታለህ። እንዲሁም ሌላ ሐዲስ ልጨምርልህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አነ ወካፊሉ ልየቲም ከሃተይን ፊል ጀና፣ እኔና የቲምን የሚንከባከብ የቲሞችን የሚያሳድግ ሰው ጀነት የምንገባው ልክ እንዲህ እኩል ሆነን ነው ብለዋል። መጀመሪያ ጀነት የሚገቡት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ከእርሳቸው ጋር አብሯቸው የሚገባው ማን እንደሆን ታውቃላችሁ? ከጎናቸው ሆኖ የቲምን ሲንከባከብ የነበረ ሰው ምድር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አነ አወል መን የቅራዕ ባብ አልጀና አሉ። የጀነትን በር መጀመሪያ ቆርቆሮ የሚያስከፍታት እና መጀመሪያ የሚገባው እኔ ነኝ አሉ። ከእርሳቸው ጋር ግን አብሯቸው አንድ የሚገባ አካል አለ። እርሱም ማን ነው? የቲሞችን የሚንከባከብ እና የሚረዳ የሆነ ሰው። አላህ ስብሓነ ወተዓላ ከእነዚህ አድርግህ። በጣም ትልቅ ስራ ነው የሰራ። አላህ ይቀበልህ። እሺ፣ ቀጣይ ጀዛከላህ። እሺ፣ እሺ፣ እሺ። ጥያቄ፣ አሁን አንድ ሴት ማግባት ካልፈለገች ማለቴ ዝም ብላ መኖር ትችላለች? ነቢያችን ሰለላሁ ዐለይሂ ወሰለም በእስልምና መነኩስነት የለም። እስልምና ራሱን አላገባም ብሎ ማቀፍ ሰውየው፣ ይህ በጣም የተጠላ ተግባር ነው። እና ዑለሞች እንዳጠቃላይ በዚህ ጉዳይ ላይ ምን ብለዋል? ሰውየው ስሜት አልባ ከሆነ ምንም በቃ መጥፎ መንገድ ላይ አልወድቅም ብሎ በራሱ እንትን ካለ፣ ስሜት አልባ የሆነ ሰው ባያገባ ወንጀለኛ አይሆንም። ነገር ግን ስሜት ያለበት ሰው በጣም ራሱን የሚወሳ እንትን የሚል ከሆነ ሙት ላይ በወድቀ ሰውየ ከባድ ኃጢአት ላይ ሊወድቅ ነው። ስለዚህ እንዲህ አይነቱ ሰው ላይ ማግባት ግዴታ ነው ብለዋል። ነገር ግን ስሜት አልባ የሆነ ሰው አለ፣ ምንም ጣጣ የሌለው ለሴት ማለት ነው። ምንም ስለ ስሜት እንትን የማይለው ሰው፣ ግድ የማይሰጠው ሰው እና ስለምንም ራሱን እንዲህ በቃ ፍላጎት የሞተበት ሰው፣ እንዲህ አይነቱ ሰው ባያገባም ችግር የለውም። ለምን አላገባ ተብሎ አይጠየቅም። ነገር ግን እንዲህ አይ ከዚያ ተቃራኒ የሆነው ስሜት ያለበት ሰው ስሜት ላይ ሊወድቅ ይችላል እና ኃጢአት ላይ ሊወድቅ ይችላል። እንዲህ አይነቱ ሰው ማግባት አለበት፣ የማግባት አቅሙ ካለው። የማግባት አቅሙ ከሌለው ደግሞ ጾም አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ መን ያ መዕሸረ ሸባብ መን ስተጣዐ ሚንኩም ልባእተ ፈልየተዘወጅ አሉ። እናንተ የወጣት ስብስቦች ሆይ ከእናንተ የማግባት አቅም ያለው ሰው ወይም የጋብቻን ጣጣ መቋቋም የሚችል ሰው ያግባ ብለዋል። ግልጽ ነው አይደለም? በዚህ ላይ ትዕዛዝ አለበት እና ሰውየው መጥፎ ነገር ላይ የሚወድቅ ከሆነ ስሜታዊ ሰው ስሜት ያለበት ከሆነ የማግባት ግዴታ አለበት ይላሉ ሼክ ሷሊህ አልፈውዛን። ይሄ ነው ፈትዋቸው፣ ሌሎችም እንዲሁ። ነገር ግን ሰውየው ስሜት አልባ የሆነ ሰው አለ፣ በሴት ምንም ጉዳይ የሌለው ጣጣ የሌለው ሰው አለ፣ ስለ እንትን የማይለው እንዲህ አይነቱ ሰው ባያገባ ችግር የለውም። ጥያቄ ነበረኝ። ኒካ ማሰር ይቻላል? እንዴት ይታያል? እኔ ያው አልወደድኩትም እና ቤተሰብ ግን በግዳ ግቢ ይላሉ። እኔ ግን አልፈለግኩትም። ኒካ ታስሮ ነበር። እንዴት ነው ኒካ? እንዴት ይታያል? እኔ ግን አልፈለግኩትም። ሴት ልጅን ያለ ፍላጎቷ መዳር በኢስላም በጣም ከባድ ስህተት ነው። አንድ ወላጅ ልጁን መዳር በሚፈልግ ጊዜ ፍቃድ ይጠይቃት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ወላጆች አስገድደው መዳር አይችሉም። በዚህን ጊዜ ሴት ልጅ አልቀበልም እናንተ ያመጣችሁ ስላልወደድኩት ብትል ወንጀለኛ አትሆንም። ግልጽ ነው። ጭራሽ የሴትን በቃ ፍላጎቷን በራሳቸው ማድረግ አይችሉም። በተለይ ባልና እንዲህ አይነት ነገር ላይ ያላመነችበትን ሰው አስገድደው መዳር አይችሉም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ኢዛ አራደ አሐዱኩም አን ዩዘውጀ እብነተሁ ፈልየስ ልጃችሁን መዳር በምትፈልጉ ጊዜ አደራ መጀመሪያ እርሷን አስፈቅዷት፣ ፈቃደኛ መሆኗን እርሷ እንትን በሉ ብላል። ለዚህ እርሷን ሳያስፈቅዱ ለማትፈልገው ሰው መዳር አይቻልም። ዑመር ብን አልኸጣብ የተባለ ታላቅ ሰሓባ ምን አለ? ምን አለ ዑመር ብን አልኸጣብ? ሴት ልጆቻችሁን ለመልከ ጥፉ ሰው እንዲያገቡ አታስገድዷቸው አለ። ማለት የማይፈልጉትን ሰው ማለት ነው። ምን አለ ቀጥሎ?
فإنهم يحبون ما تحبونه أنتم أنت يمتودتن أنرسم يودالونا لا يهمالت አባት ለምሳሌ ሴት ያገባ እርሱ ግዜ ሲያገባ ቆንጆ የሆነችዋን መርጦ ሊሆን ይችላል ያገባው። እንዲሁ ልጁ ስታገባ እንዲሁ እኔ የምፈልገውን እንጂ አታገቢም ማለት በጣም ከባድ ግፍ ነው። አንተ ለራስህ ቆንጆ ሴት መርጣ እንደማ እንዳገባኸው ሁሉ እርሷን ቆንጆ ወንድ ትፈልጋለች እና ዑመር ኢብኑል ኸጣብ እንደዚያ ብሏል። ላ ተክረሁ ልበናት የተዘወጁ ብረጅል ልቀቢሕ ፈኢነሁነ ዩሕቡነ ማ ትሕቡነሁ አንቱም አሉ። እሺ ሴት ልጆቻችሁን ለመከተፉ ሰው እንዲያገቡ አታስገድሏቸው ለማይፈልጉት ሰው። እናንተ ውብ ሴት እንደምትወዱ ሁሉ እነርሱም ውብ ወንድ ይወዳሉና ብሏል። ስለዚህ አስገድዶ መዳር አይቻልም። ሴት ልጅ ሊያስፈቅሯት ይገባሉ ወላጆች። እና በዚህን ጊዜ አስገድደው ከዳሩች ኒካ ታስሩ ከሆነ ይህን ሰው የማትፈልግ ከሆነ አስረጃቸው። ይህ ሳልፈልግ እንዴት ብላቸው ነው የምትደሩኝ ብለሽ ቀስ ብለሽ አስረዳቸው። እና በስነ ስርዓት ተጠይቆ ማውረድ ይቻላል። አይ እነሱ ደግሞ አንፈታም ብለው ነው እምቢ ያሉት። እኔ ግን ያው ያለ ግዴታ አይደለም ግዴታ እንጂ ነው። ሸሪያ ፍርድ ቤት ማስወረድ ትችላለሽ። እንዲህ ደግሞ ከፈተሽም ደግሞ በቅጣት ነው። ያው ብር ጨምረሽ ነው በቅጣት ነው የሚፈታው። ይቻላል ይሄ? የሰጠሽ መህር አለ? አረ አይደለም፣ እኔ ምንም የሰጠው ነገር የለም። ከራስ ከሌለ የለም። እኔ ማለት እነሱ የሰጡ አክል ነው እኔ የምመልሰው? አዎ፣ ያ የሰጠሽን ሀቅ ብቻ ተመልሽለታለሽ። እነሱ ምሳሌ 35 ናሉት እያመጡ የሰጡ እነሱ 35 ነው። አሁን ደግሞ እነሱ ያሉት 60 ሺህ ታመጫለሽ። እንዴት ይታያል? የሰጠሽን ሀቅ ብቻ ነው የምትመልሽለት። እኔም እኮ እንዴት ነው የሰጣችን አክል ነው እንጂ እኔ ሌላ አላውቅም አልኳት። ይሄ እንዴት ነው የሚታየው? እንግዲህ ካልፈለጋቸው ችግር የለብኝም። አስረኛ ልድ ደግሞ የሰጠሽን ነው የምትመልሽለት፣ ሌላ አይደለም። እኔ ሶላት በምሰግድ ሰዓት ድምፄን ወጣ አድርጌ ሰግዳለሁ ማለት ነው። ምክንያቱም ያኔ ድምፅ ለእኔ ያህል እንደሚሰማኝ አድርጌ ሰግድ ውስዋስ ውስጥ አልገባም። ቀጥታ ወደ ሶላት ትኩረት ይኖረኛል። የሆነ ጸጥ ብዬ በምሰግድ ሰዓት ግን ሱጁድ ላይ ሩቁ ላይ እሳሳታለሁ ማለት ነው። እሺ ሶላት ስሰግድ ድምፄን ከፍ አድርጌ እሰግዳለሁ ነው የምትለው? እሺ ሴት ልጅ ሶላት በምትሰግድ ጊዜ ድምፅ ከፍ ተደርጎ የሚሰገድባቸው ሶላቶች ድምጿን ከፍ አድርጋ መስገድ ትችላለች። ግልጽ ነው አይደለም? ነገር ግን አጠገቧ አጅነቢ ወንድ ከሌለ ነው። አጅነቢ ወንድ ካለ የዛኔ ድምጿን ዝቅ አድርጋ ነው የምትሰግደው። ድምጿን ከፍ ታድረስ አታድርግ፣ ለራሷ ብቻ ሰምታ መስገድ ትችላለች። ማንም አጅነቢ ወንድ ባዕድ ወንድ ከሌለ ግን አጠገቧ ጮክ ብላ መስገድ ትችላለች። ዋአለይኩም ሰላም ወረህመቱላህ። ቅርታ ስራ ስላለ ነው በመሀል። እኔ የመጨረሻው ጥያቄ ምንድን ነው፣ ስራ ቦታ ዩኒፎርም ማለት ነው፣ ሱሪ ነው ዩኒፎርም፣ ይህንን ካለበሳችሁ አትሰሩ የሚሉ ቦታ አለና ያው ሁሉን መሸፈን ይሸፍናል፣ ግን ሱሪ መልበሱ እንዴት ይታያል? ሱሪ ለሴት ልጅ አይፈቀድም። ልክ የፓኪስታኒ ልብስ አይነት ማለት ነው። ሱሪ ለሴት ልጅ አይፈቀድም እና ከልብሳቸው ጋር የሚያገናኛቸው ነገር የለም። ዝም ብላቸው አትፍሯቸው። ል ልበሱት እና ሙሉውን ከላስ ስራቸውን ጠንክራቸው ከሰራቸው ትኩረት አይሰጡትም። ለዚህ እዛ ከለፌረን አርከለፌ